ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮና ርዕሴ የማወራው ከርዕሴ እንደምትመለከቱት ስለሱ ጉዳይ ላወራችሁ ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ፣ የኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ትንሽ አሳሳቢ ነገር ወይም ደግሞ እኔንም ስለሚመለከት ሁላችንም ስለሚመለከት በሱ ጉዳይ ትንሽ ባወራ ምን ይለኛል ብዬ የውስጤን ሀሳብ የውስጤን ስሜት የተሰማኝን ምናምን ላወራ መጥቻለሁ። በቻናል አዲስ ከሆናችሁ ቤተሰቡኑ ነባሮች እንኳን ደህና ቆያችሁኝ። ቪዲዮን የምታዩ በጣም ነው የማመሰግነው። እናም ዛሬ የመጣሁበት ጉዳይ ማለት ነው እንግዲህ ዛሬ የመጣሁበት ምክንያት ማለት ነው ያው ኢትዮጵያ ውስጥ የተፈጠረ ብዙ ነገሮች አሉ። ብዙዎቻችሁ ሚዲያ ላይ ምናምን ብቻ ሚዲያ ላይ ስታዩ የሆነ ነገር ስታዩ ለምንድን ነው ብላችሁ ራሳችሁን ታስባላችሁ። እና ዛሬ ምን አየው መሰራችሁ? የተለያየ ሚዲያ ላይ ብዙ ልጆች ሲያለቅሱ እንዲሁም ደግሞ የሚስቁም የሚያለቅሱም የሚያዝኑም አሉ። እና እኔ በቃ አሁን ላይ እውነት ለመናገር ሚዲያ በጣም አስጠልቶኛል፣ በጣም አስጠልቶኛል ማለት ከማየውም አንጻር ከምሰማውም አንጻር ከምንም ነገር አስጠልቶኛል። እውነት ለመናገር ያስጠላኝ ደግሞ ምክንያት በቃ ይሄ ሚዲያ ላይ ቁጭ ብሎ ማጨፍጨብ፣ እንደዚህ አድርገው እንደዚህ አድርጊው ምናምን የሚባል ነገር ሳይ በጣም ነው የሚያናደኝ። ና በቃ የሆነ ነገር ካሰብኩኝ የሆነ በቃ ይሄን ነገር መተዋል ብዬ ካሰብኩኝ እተዋለሁ ማለት ነው። ና እና ሰሞኑን ኢትዮጵያ ውስጥ ጦርነት ተጀምሯል ምናምን እያሉ ብዙ ልጆች ቪዲዮ ሲሰሩ እኔ ውሸት ነበር የመሰለኝ ማለት የሆነ ለቪዲዮ መስራት ስለፈለጉ ብቻ ሰውን ለማን እንትን ለመረበሽ የታሰበ ነገር ምናምን ብዬ ነበር የማስበው። እና ብቻ ያው ዜና መስማት ትቻለው። እውነት ለመናገር ዜና ስትሰሙ ከኢትዮጵያ ውጭ ኢትዮጵያ ውስጥ ሆናችሁ ዜና ብትሰሙ ችግር የለውም፣ ግን ከኢትዮጵያ ውጭ ሆናችሁ ዜና ስትሰሙ ግን በቃ ጭንቅላታችሁ በጣም ነው የሚያስበው። በቃ የሆነ እኔማ አንዳንዴ ብዙ ነገር እረሳለሁ እና ለምን ማርያምን የሚያስቀኝ ያው የምረሳቸው ነገሮች ስለማስታውስ ለዛ ነው የምስቀው። እና ብዙዎቻችሁ እንደዛ ታደርጋላችሁ፣ ዜና ትሰማላችሁ ምናምን። እኔ ግን በቃ ከዜና የለውም ነበር ሰሞኑን። እና ለካ ኢትዮጵያ ውስጥ ጦርነት ተጀምሯል። እውነት ለመናገር ጦርነት በመጀመሩ እኔ ውስጤ በጣም ነው ያዘነው። እውነት ለመናገር በጣም ከፍቶኛል። ለምን መሰራችሁ? የዛሬ ዓመት ብዙ ነገር ሆኖ ቤተሰቦቻችን ስልካቸው አይሰራም ነበረ። እህት ወንድሞቻችን ተፈናቅረው በችግር በረሃብ ብዙዎቻቸው ተፈናቅረው ሲያለቅሱ አይተናል በሚዲያ ላይ አይደለ? ስለዚህ ያው ካለፈው ደግሞ ካልተማርነ እኛ ሰዎች ታዲያ ሰው መሆናችን ምን ላይ ነው የሚታወቀው? ገባችሁ አይደለ? አሁን ግን በዛው ልክ ያኔ እናቶቻችን ሲሰቃዩ ምን ሲሉ አይታችሁ አሁን ጦርነቱ ተጀመረ፣ የኔ ብሔር እንደዚህ ያሸንፋል፣ የኔ እንትን እንደዚህ ያደርጋል ምናምን የምትሉት ነገር ከሚዲያ ውጭ አያልፍም። ለምን መሰራችሁ? በእርግጥ እኔ አይቼዋለሁ፣ እኔም ጨፍሬ አውቃለሁ፣ ጨፍሬም ስለማቅ። ግን እኔ እንደዚህ ሰረ ጨፈርኩ፣ ምንም የተለወጠ ነገር የለም። አሁንም እናንተ ሰረ ተናገራችሁ፣ ምንም የሚለወጥ ነገር የለም። ግን ይሄ የምትጨፍሩትን የምትዘፍኑትን ምናምን የኔ ብሔር እንደዚህ ነው የኔ ብሔር እንደዚህ ነው ከምንል በአንድነት ጦርነቱ እንዲቆም ሀገራችንን ሰላም እንድትሆን አለ አይደለ? እናት ልጆቿን በሰላም የምታገኝበት ብዙ እናቶቻችን ልጆቻቸው ውጭ ላሉት ነው የሚያስቡት። እነሱ እዛ ስቃይ ውስጥ ሁነው እነሱ እዛ መከራ ውስጥ ሁነው የሚያስቡት ግን ኢትዮጵያ ማን ነው ከኢትዮጵያ ውጭ በሰላም ሀገር ቁጭ ብሎ እየጨፈሩ ብሔርን ከብሔር ለሚያባሩት ልጆቻቸው ነው የሚያስቡት። ስለዚህ ይህን ከማድረግ ብንቆጠብ ግን ማለት እውነት ለመናገር እኔ ሰራዋጋው ምናምን አይደለም። ብዙ ሰው ያወራል፣ ብዙ ሰው እንደዚህ ሚዲያ ላይ አሁን ደግሞ ተው ጥሩ አይደለም፣ ጦርነትን አታባብሱ፣ ፍቅር ይሻለና ብረው የሚናገሩ የሚያወሩ በጣም ብዙ ልጆች አሉ። ገባችሁ አይደለ? ስለዚህ እናንተ ደግሞ ለምን እንደዛ እንደምታደርጉ እግዚአብሔር ይወቀው። ማለት አስፈላጊ ነው ወይ ብዬ እኔ አላስብም። ዝም ብላችሁ ብትጸልዩ በእምነታችሁ። ባለፈው ወለጋ ላይ እንደዛ
ብዙ እናቶች ሲያለቅሱ የትግሬ ተወላጆች ስታጨበጭቡ፣ ስትስቁ፣ ስታ በቃ እሰይ እንኳን በሰው ሞት ማለት ነው በሰው ሞት ስትደሰቱ የነበራችሁ አላችሁ ያኔ ማለት ነው፣ ወለጋ ላይ በተፈናቀሉት በሞቱት ህጻናት ላይ ማለት ነው። አሁን ደግሞ ትናንትና መቀሌ ውስጥ በተፈጠረው ችግር ደግሞ የአማራ ልጆች በዛው ልክ እንትን እያላችሁ ነው፣ እያጨበጨባችሁ ነው። እሰይ እንኳንም እንደዚህ ሆነ ምናምን፣ በዚህ ልክ ይህን ያህል መዝቀጥ ጥሩ አይደለም። እውነት እኔ እውነት ለመናገር የማንም ብሄር እናት ጦርነት ትወዳለች ብዬ አላስብም። በዛው ልክ የሚወዱም አሉ፣ የማይወዱም አሉ። ግን የማይወዱት ይበዛሉ። ምክንያቱም ከጦርነት ከችግር ከለቅሶ ከምን ምንም የሚገኝ ነገር የለም ማለት ነው። እና ሰላም ብትሰብኩ ሰላም ብታወሩ መልካም ነው ብዬ አስባለሁ። በእርግጥ ሁሉም ሰው ስራ ዋጋ የሚደረግ የሚፈጠር ነገር የለም። እኔ ግን አንድ ነገር አምናለሁ፣ እግዚአብሔር አንድ ቀን ለሁሉም መርሳለሁ። እሱ እግዚአብሔር በቃ ይበለን። መጪው አዲስ ዓመት ነው። አዲስ ዓመትን በሳቅ በደስታ መቀበል ሲገባን በለቅሶ በሀዘን ከባድ ነው። እውነት ለመናገር እኔ ውስጤ ተረብሿል በጣም። ለምን መሰራችሁ? ያው ብዙዎቻችን ተበታትነን ያለ ነው። ገባችሁ አይደለ? በዛው ልክ ደግሞ እንደ እኔ ኢትዮጵያ መሄድ ያሰባችሁ ኢትዮጵያ እንድትሄዱ ቀን እየቆጠራችሁ ባላችሁ ሰዓት እንደዚህ ነገር ሲፈጠር በጣም ውስጣችሁ ያዝናል። ብዙዎቻችሁ ደግሞ ኢትዮጵያ ሊሄድ ነበረ እንደዚህ ሆንኩኝ ምናምን ቀረው የምትሏላችሁ። በዛው ልክ ደግሞ ኖ አትቅሙ፣ ሄዳችሁ ቤተሰቦቻችሁ ማየት እንደውም አሁን ላይ ነው ማየት ያለባችሁ ብዬ አስባለሁ። ለምን መሰላችሁ? ወደፊት ምን እንደሚፈጠር እግዚአብሔር ነው የሚያውቀው። በእርግጥ ዛሬ ምን ይፈጠር፣ ነገ ምን ይፈጠር፣ ከነገ ወዲያ ምን ይፈጠር፣ እኛ ምን የምናውቀው ነገር የለም። እሱ እግዚአብሔር ብቻ ነው የሚያውቀው። ስለዚህ ያው ከምትረበሹ እዚሁ ናችሁ ከምትጨናነቁ፣ መሄድ ያሰባችሁ ማለት መሄድ ያሰባችሁ የተነሳችሁ የተዘጋጃችሁ ምናምን መንገድ ላይ የሆናችሁ እናንተ ሄዳችሁ እዛ ከቤተሰቦቻችሁ ጋር እንደሆነ ትሆናላችሁ። ካለበለዚያ ደግሞ ያው አዲስ አበባ ደርሳችሁ ትመለሳላችሁ ማለት ነው። ምንም ማድረግ አይቻልም። እውነት እኔ እንጃ። በስመ አብ። እኔ ማለት የውሸት ነው የምስቀው፣ የውሸት ነው የምስቀው። እና እኔ የሰማሁት እመቤቴን ትናንትና ነው ጦርነት መጀመሩ ምናምን። ለምን በቃ ዜናን መስማት ትቻለሁ፣ ወሬን መስማት ትቻለሁ፣ ሚዲያ ላይም በቃ በራሴ አለም ላይ በቃ ራሴ የሚያስደስተኝን ነገር ብቻ ነው የማደርገው እንጂ ዜና ላይ ምን ተፈጠረ፣ ምን ተወራ፣ ምን እንደዚህ ሆነ ምናምን አልልም። እና ስለዚህ ሁላችሁም እግዚአብሔር ሰላም፣ ፍቅር፣ አንድነት ለሀገራችን መጪው አዲስ ዓመት ያው የሰላም የፍቅር ይሁን። ያው እኔም ለመሄድ ተነስቻለሁኝ ሀገሬ። ስለዚህ ያው እዛ ሄደን እንደሆነ መሆን ነው ያለብን። እና እውነት ለመናገር እኔ በቃ ቤተሰቦቼ ምኖችም ቀን እንዳታስቢ ምናምን እንዳትጨናነቂ ሊሏችሁ ይችላሉ፣ እኔም ይሉኛል። ግን አለማሰብ አለመጨናነቅ አትችሉም። ስለዚህ ዋናው ነገር እኔ እንደኔ እንደኔ ሁላችሁም ከሚዲያ የምትናገሩትን ነገር ብትቆጠቡ። ሲቀጥር ደግሞ አሉ በጣም ብዙ የሚወሩዎች እኮ አሉ። ቪዲዮም አለመስራትም ትችላላችሁ እኮ። ምንድን ነው የመስራት ግዴታ ሶስት ካለባችሁ በጣም ብዙ ቪዲዮ የመስራት መስራት ትችላላችሁ። ብዙ ቪዲዮ የመስራት እንትን አለባችሁ ማለት ነው። ስለዚህ መስራት ትችላላችሁ ላለሁኝ ውዶችዬ፣ የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁ ላይክ፣ ሸር፣ ኮሜንት አድርጉ። አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን እና ኢትዮጵያ መሄድ ያሰባችሁ ደግሞ ሂዱ፣ እንዳትቀሩ፣ እንዳትቀሩ። ኢትዮጵያ ሂዱ፣ እውነት እንዳትቀሩ። ማርያምን ነው የምላችሁ። እርግጠኛ ነኝ እግዚአብሔር ብሎ ሊረጋጋም ይችላል። አሁን ማንም ሰው ሁሉም ሰው ጦርነት አይፈልግም። ውጭም ያለን ቤተሰቦቻችን ምን ያህል ሲሰቃዩ፣ ምን ያህል ሲያዝኑ፣ ምን ያህል ሲራቡ፣ ምን ያህል ብዙ ነገር ሲሆኑ ሰራየን። ውጭ ያሉትም አትፈልጉም። ግን አንዳንድ አስተሳሰባችሁ በቃ ትንጥ የሆኑ የሆናችሁ ብቻ ናችሁ ኢትዮጵያ እንድትፈርስ የምትፈልጉት። አናታችሁ ይፈረስና ማለት ነው። እና ሰላም ብትሰብኩ፣ አንድነት ብትሰብኩ፣ ጥሩነት ብትሰብኩ፣ በዞርክ ደግሞ ዜናን ብታቀርቡት ዘበር ዜና ከሬ ሞተ፣ ከሬ እንደዚህ ሆነ፣ ከሬ ተፈናቀረ፣ ከሬ እንደዚህ ሆነ፣ በዚህ እንትን ፈነዳ፣ በዚህ ከሬ ሞተ ማለት ትንሽ ማሰብ። ወይኔ ዩቲዩብ እኮ ጉድ አፈላ ዘንድሮ ማርያምን፣ በጣም በጣም ጉድ አፈላ። በቃ ሰላም አጣን በገዛ ስልካችን። ስልክ ኑሯችሁ ደግሞ ዩቲዩብ አለመግባት አትችሉም። ዩቲዩብ ስትገቡ አሁን በቃ ሰሞኑን እኔ ከትናንት ጀምሬ ዛሬ ይሄ ዩቲዩብ ስገባ እሱ ነው የማገኘው በቃ
ከሬ ሞተ፣ ከሬ ተፈረጠ፣ ከሬ ተቆረጠ፣ ከሬ እንደዚህ ሆነ። እኔ እንጃ፣ እኔ አላቅም። እኔ እንደ ሰው ሳስበው በጣም ይከብደኛል። ከባድ ነው።